سلام يتكبراتشو بيتسابوچي بزاري فيديو لي فاسمو ما تالي ممقبي لي لبنن سدست مقبوش نيالن نزيه مقبوش ممقبي لي لبن بمي كتلو تصوست واننيا مكنياتوش نو يما جمعنا مكنيات انكلف لي كمي فتروش عنا ونتنيا مكنيات انكلف لي عنا باي فتروم انكلف تاني تاني كتن السامبوالا كمي فتروت ملكتوش عنصار لمسالي اكل نزيه ملكتوش باكوابي همام ليهون شلالو راس متاد ليهون شلال ليروش مكنياتوشين لأكاتت شلال سوستنيا انكلف تاني تاني كتن السامبوالا አቅማችን ላይ ኢነርጂያችን ኃይላችን ላይ ከሚፈጥሩ ተጽዕኖ ጋር ተያይዞ አንዳንድ ጊዜ አስተውላችሁ ከሆነ እንቅልፍ ተኝታችሁ ስትነሱ በርትታችሁ ኃይል አግኝታችሁ መነሳት ሲገባችሁ በተቃራኒው ደክማችሁና በጣም የድብርት ስሜት ተሰምቷችሁ እንድትነሱ የምትዳረጉት ምናልባትም እነዚህ ምግቦች እየፈጠሩት ካሉ ተጽዕኖ ጋር ተያይዞ ሊሆን ይችላል። በአጠቃላይ በዛሬ ቪዲዮ ላይ ስድስት ምግቦችን እናያለን። እነዚህን ስድስት ምግቦች ግን በሶስት መልኩ ነው የምንከፍላቸው። ሶስት መልኩ ስንከፍላቸው ዋነኝነት የምናተኩረው ውስጣቸው ላይ ከያዙት ንጥረ ነገሮች አንጻር ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ይህን ቻናል ሰብስክራይብ ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። እኔ ዶክተር ዳን ይባላለሁ። ቀጥታ ወደ ሀሳቦቹ እንገባለን። የመጀመሪያው ልንመገበው ማይገባው ማታ ላይ ፈጽሞ መመገብ የሌለብን ምግብ በውስጣቸው ከፍተኛ የሆነ የካፊን እና የአሚኖ አሲድ ክምችት ያላቸው ምግቦች ናቸው። አሚኖ አሲድ ብለን የምንጠራው በውስጡ የሁለት ፋንክሽናል ግሩፖች ጥምር ነው። በውስጡ ካርቦኒል እና አማይን ብለን የምንጠራቸውን እነዚህን ፋንክሽናል ግሩፖች ይይዛል። አሚኖ አሲድ ኦርጋኒክ ኮምፓውንድ ነው። በተለይ አሚኖ አሲድ ከፍተኛ ጥቅሞች አሉት። ለምሳሌ አክል በዋነኝነት ፕሮቲን የሚመረተው ከአሚኖ አሲድ ጋር ተያይዞ ነው። ነገር ግን ማታ ላይ ይሄን ምግብ በምንመገብበት ጊዜ በውስጡ አሚኖ አሲድ እና ካፊን ይዘት ያላቸው ምግቦች በምንመገብበት ጊዜ በሚከተሉት ሁለት ምክንያቶች እንቅልፋችንን ሊያዛቡብን ይችላሉ። እዚህ ላይ እነዚህን ንጥረ ነገሮች የሚይዙ ምግቦችንም ጠቅስላችኋለሁ። መጀመሪያ ግን ለምንድን ነው እንቅልፍን የሚያዛቡት የሚለውን ሀሳብ ማየት ይኖርብናል። በሁለት አይነት መንገድ ነው እንቅልፍ ላይ ተጽዕኖ የሚፈጥሩት። የመጀመሪያው ማታ ላይ በውስጣቸው ከፍተኛ የአሚኖ አሲድ ይዘት ያላቸው ምግቦች በምንመገብበት ጊዜ ልክ ይህን ምግብ እንደተመገብን ሰውነታችን ይህን ምግብ ወደ ኢነርጂ መቀየር መቻል አለበት። ምክንያቱም ይሄ ምግብ ሳይፈጭ ሰውነታችን ላይ ሊቀመጥ አይችልም። ይሄ ምግብ ሳይፈጭ ሰውነታችን ላይ ከተቀመጠ በጣም በቀላሉ ጨጓራ አካባቢ ላይ ጤናማ ያልሆነ ስሜትን፣ ራስ ምታትንና ሌሎች ተመሳሳይ ችግሮችን ሊፈጥር ይችላል። የአሚኖ አሲድ ደግሞ ወደ ኢነርጂ ወደ ኃይል ከመቀየሩ በፊት የሚከተሉትን ስርዓቶች ፕሮሰሶች ማለፍ መቻል አለበት። አሚኖ አሲድ ተፈጭቶ ሰውነታችን ላይ ወደ ኢነርጂ የሚቀየርበት ሂደት እጅግ ኮምፕሌክስና ውስብስብ ነው። አሚኖ አሲድ ለመፈጨት ያስቸግራሉ ብለን ከምንጠራቸው ንጥረ ነገሮች መካከል አንደኛው ነው። ለምሳሌ ያክል አሚኖ አሲድ ከመፈጨቱ በፊት የሚከተሉትን ሂደቶች ያልፋል። የመጀመሪያው የምግብ መፈጨት ስርዓታችን ይሄን አሚኖ አሲድ በጣም ወደ ጠቃቅን ሞለኪውሎች ይቀይረዋል። እነዚህ ሞለኪውሎች ስኳር ሊሆኑ ይችላሉ፣ ፋት ሊሆኑ ይችላሉ። በአጠቃላይ የምግብ መፈጨት ስርዓት አንድ ኦርጋን ብቻ አይደለም የያዘው፣ አንድ የሰውነት ክፍል ብቻ አይደለም የያዘው። ከአፋችን ጀምሮ እስከ ትንሹ እስከ ትልቁ አንጀትን የሚያካትት እጅግ ኮምፕሌክስ የሆነ ስርዓት ነው የምግብ መፈጨት ስርዓት። በዚህ የምግብ መፈጨት ስርዓት አማካኝነት ይሄ ወደ ውስጣችን የገባው አሚኖ አሲድ ወይም ንጥረ ነገር ወደ ጥቃቅን ሞለኪውሎች ፋትና ስኳር ብለን እንደምንጠራቸው ይቀየራል። ወደ እነዚህ ከተቀየረ በኋላ በአማካኝነት ወደ ጉበታችን ጋር ይመጣል። ጉበታችን ነው ዋነኛውን ስራ የሚሰራው እዚህ ጋር። በተለይ ጉበታችን ግላይኮላሲስ እና ሲትሪክ አሲድ ሳይክል ብለን በምንጠራቸው ስብስብ በሆኑ ባዮኬሚካል ፕሮሰሶች አማካኝነት ይሄን ንጥረ ነገር ወደ ኢነርጂ ይቀይራል። በተለይ ጉበታችን ይህን ስራ መስራት እንዲችል አንደኛ ኢነርጂን ይፈልጋል፣ ራሱን ችሎ ኢነርጂን ይፈልጋል። በሁለተኛ ደረጃ ግን በዋነኝነት የሰውነታችን መነቃቃትን ይፈልጋል። ወደ አይምሯችን የተከታተለ መልእክትን ይልካል፣ ሰውነታችን አክቲቭ እንዲሆንና የተነቃቃ እንዲሆን። ከዛ ጋር ተያይዞ እንቅልፍ በመተኛ ሰዓታችን ሰውነታችን ላይ ከፈጠርንበት ኤክስትራ ደግሞ ተጨማሪ ስራ ጋር ተያይዞ የእንቅልፍ ስርዓታችን ውረታችን ሊዛባ ይችላል። እንቅልፍ ጋር ተያይዞ ለእንቅልፍ የሚረዱን ሆርሞኖች መመንጨት ሲገባቸው በተቃራኒ ለመነቃቃት የሚረዱን ሆርሞኖችን ሰውነታችን ለማመንጨት ሊገደድ ይችላል። ለምሳሌ ያክል በውስጣቸው ከፍተኛ የሆነ የአሚኖ አሲድ ካላቸው ነገሮች መካከል የከብት ስጋን ማየት እንችላለን። የበሬ ስጋ፣ የዶሮ ስጋና ቾኮሌት ማየት እንችላለን። በተለይ ቾኮሌት፣ ዳርክ ቾኮሌት ማየት እንችላለን። ዳርክ ቾኮሌት በውስጡ ካፊንም አለው፣ በተመሳሳይ መንገድ አሚኖ አሲድም አለው። በነገራችን ላይ በተለይ የዶሮ ስጋ እያንዳንዱ ሰው ላይ የሚፈጥረው ተጽዕኖ ይለያያል። አንዳንድ ሰዎች ማታ ላይ የዶሮ ስጋ ሲመገቡ እንቅልፍ ለመተኛት ላይ ይቸገሩ ይችላሉ። እንደውም በተቃራኒው ካለ እንቅልፍ ሊያገኙ ይችላሉ። ቅድም እንዳልኩት ይሄ ነገር እንደ አፈጣጠራችንና እንዳለን የኒውሮ ዘይቤ ሊለያይ ይችላል።
داتك على إيجن نزيد مجبوش يتم مجبات شون كل في أشياء جرات شو الله شوتش كلا شو من الباتم كان نزيد مجبوش قاعد يزول هون سلام يشل تنك أكيد بتارو جمل كامل ولتنيا بوستا شو كفتنيا كاربوهيدرات شو الله شو مجبوش مثلا سل كاربوهيدرات سنورا بوان نجنات لناتو كرمي جباو سل غلايسيميك إندكس غلايسيميك إندكس مالس بتأم باتشرو عند مجب بوستو يالله كاربوهيدرات بمني هل فتنة سونا تاچو نسكبتو يفتشال ميلون ميجر من نارك بات من لكابات هيدات ومسرعات نو هين با من لكابات كيزي كزيرو اسكموتو يالا اسكيلن نتاكمال ويمدامو اللكاكت هيداتن نتاكمال عندما قبوستو كفتن يونا غلاسيميك اندكس نو غلام من تارو اسكورو يمدامو تيتو سابانا كسابابا لايسي هون هين مقب غلاسيميك اندكسو كفتن يونا لنشلال انو مالتنو اسونا تاچونوست باوستو يالو كاربايدريتس ندقبا بتعم بفتنتنو ميفجا لمثال ያክል هاي ግላይሴሚክ ኢንዴክስ ከሆኑ ምግቦች መካከል ሩዝን ማየት እንችላለን በዋነኝነት ነጭ ሩዝ አንዳንድ ሰዎች ብራውን ሩዝን ሲመገቡ ኢሃነስ ስሜት ላይ ፈጠርባቸው ይችላል ብራውን ሩዝ ከነጭ ሩዝ ያለው ግላይሴሚክ ኢንዴክስ በጣም ከፍተኛ ደረጃ ዝቅ ያለ ነው ለምሳሌ ያክል የተለያዩ የእህል ዘሮች በተለይ ከፍተኛ ስኳር ያላቸው የእህል ዘሮች ለምሳሌ ኮርን ፍሌክስ እንደ ጣፋጭ ዳቦ ብስኩት ከእህል የሚሰሩ በውስጣቸው ከፍተኛ ስኳር ያላቸው እነዚህ የእህል ምግቦች በከፍተኛ ደረጃ ሃይ ግላይሴሚክ ኢንዴክስ ናቸው ድንች ካርቦሃይድሬት መጠጦች ኮካ ፔፕሲ ምንላቸው እነዚህ በአጠቃላይ ሃይ ግላይሴሚክ ኢንዴክስ የሆኑ ምግቦች ናቸው እነዚህ ምግቦች እንዴት ነው ከእንቅልፍ ሂደት ጋር ተጻራሪ የሆነ ነገር የሚፈጥሩት ስንል ልክ ሰውነታችን እነዚህ ምግቦች በሚያገኝበት ጊዜ ወደ ሰውነታችን ቀደም በተከስኩት የምግብ መፈጨት ሂደት ውስጥ እንደገቡ በጣም በፍጥነት እነዚህ ካርቦሃይድሬቶች በጣም ይፈጩና ባሉ በሰውነታችን ውስጥ ያለውን የስኳር መጠን በተለይ በደማችን ውስጥ ያለውን የስኳር መጠን ወዲያው ከፍ ያደርጉታል ከዛ ጋር ተያይዞ ሰውነታችን ይሄን ለመቆጣጠር በከፍተኛ ደረጃ ኢንሱሊንን በፓንክራይዝ ወይም ደግሞ በቆሽት አማካኝነት ለማምረት ይገደዳል ይሄ ኢንሱሊን ልክ እንደተመረተ የመጀመሪያው ስራው ይሄ የተፈጠረውን ከፍተኛውን የስኳር መጠን ለመቆጣጠር መጣር ነው ኢንሱሊን ይሄን ለመቆጣጠር በሚጥርበት ጊዜ በሰውነታችን ላይ አንድ ከእንቅልፍ ሂደት ጋር ተጻራሪ የሆነ ግብረ መልስን ይፈጥራል ይሄ ግብረ መልስ ምንድነው ትሪፕቶፋን ብለን ምንጠራው አሚኖ አሲድ ሜላቶኒን ብለን ምንጠራውን ሆርሞን ከማምረት ይልቅ ሴሪቶኒን ብለን ምንጠራውን ሆርሞን እንዲያመርት ይገደዳል እንዳጠቃላይ ሜላቶኒንና ሴሪቶኒን ብለን ምንጠራቸው ሆርሞኖች ከትሪፕቶፋን ነው የሚመነጩት ትሪፕቶፋን ሰውነታችን ልክ ትሪፕቶፋንን ከምግብ ያገኛል ከምግብ ካገኘ በኋላ ይሄን ትሪፕቶፋን እንዳስፈላጊነቱ ወደ ሴሪቶኒንና ወደ ሜላቶኒን ሆርሞን ይቀይራቸዋል በጣም ኮምፕሊኬትድ በሆነ ውስብስብ በሆነ ባዮኬሚካል ሪአክሽን ማለት ነው ሴሪቶኒን ብለን ምንጠራው ሆርሞን በዋነኝነት ስራው ከሙድ ጋር ተያይዞ ለምሳሌ ከመበሳጨት ጋር ከመደሰት ጋር የተመሳሰሉ ነገሮችን የሚቆጣጠር ሆርሞን ነው ዋንኛነት በዛሬ ቪዲዮ ላይ ምን ያው ግን ይሄ ሴሪቶኒን ሆርሞን በራሱ እንቅልፍ ተኝተን ልክ ሰውነታችን ከእንቅልፍ እንዲነቃ ሰዓቱ አሁን የመንቃት ሰዓት ነው ሚሊዮን መልእክት የሚያመነጨው ይሄ ሴሪቶኒን ብለን ምንጠራው ሆርሞን ነው በተቃራኒው ሜላቶኒን ብለን ምንጠራው ሆርሞን ደግሞ አሁን ሰዓቱ የመተኛት ሰዓት ነው የእንቅልፍ ሰዓት ነው ሚሊዮን መልእክት ደግሞ የሚያመነጨው ሜላቶኒን ሆርሞን ነው ሰውነታችን ማታ ላይ ሲሆን ከትሪፕቶፋን ወደ ሴሪቶኒን ከሴሪቶኒን ወደ ሜላቶኒን ነው ስርዓቱ የሚከናወነው ለምሳሌ ቀን ላይ ልክ ትሪፕቶፋን ይታላችሁ ምግቦች ስንመገብ ቀን ላይ ሰውነታችን መንቃት ስላለበት ሰውነታችን ከትሪፕቶፋን ሴሪቶኒን ምንለው ሆርሞን ይሰራል ሰውነታችን መንቃት ስላለበት ማለት ነው ማታ ላይ ሲደርስ ደግሞ ይሄ ሴሪቶኒን እራሱ ወደ ሜላቶኒን ይቀየራል ይሄ ስርዓት እንዲዛባ ያደርጋል እንዴት ነው የሚያዛባው ማታ ላይ ሰውነታችን ሜላቶኒንን ማምረት ሲገባው በተቃራኒው ሴሪቶኒን ሆርሞኑን እንዲያመነጭ ይገደዳል ያ ማለት ከመተኛት ይልቅ መንቃት ሰውነታችን ላይ እንዲከሰት ያደርጋል ምክንያቱም ኢንሱሊን የተፈጠረውን ከፍተኛ ሆነ የስኳር መጠን ከፍ ማለት መቆጣጠር ስላለበት ከዛ ጋር ተያይዞ የእንቅልፍ ሂደታችንና ሁኔታው ሊዛባብን ይችላል እዚህ ጋር የጃንድ መመለስ እንፈልገው ነገር አንድ የተነሳ ጥያቄ ስላለ ነው ለምንድን ነው ፋት ወይም ደግሞ ስብ በዋነኝነት ሆዳችን አካባቢ ብቻ የሚጠራቀመው ከማነሳው ሐሳብ ጋር ስለሚያያዝ አጠቃላይ በላነው ምግብ እንዴት ተፈጭቶ እንዴት ወደ ኤቲፒ ወደ ፋት እንደሚቀየር በቀላሉን ብንሆን አይተነዋል ለምሳሌ ያክል አንድ ምግብ ልክ ሰውነታችን ሲገባ በካርቦሃይድሬት መልክ ሊቀመጥ ይችላል በፋት መልክ በፕሮቲን መልክ ሊቀመጥ ይችላል ከዛ ተነስቶ ነው ሰውነታችን እንዳስፈላጊነቱ ካርቦሃይድሬትን ቀደም በተከስኳቸው ሲትሪክ አሲድ ሳይክልና ግላይኮሎሲስ ብለ በመንጠራቸው ፕሮሰሶች አማካኝነት ወደ ኤቲፒ ይቀየራቸዋል ፋትንም ፕሮቲንም በተመሳሳይ መንገድ አሚኖ አሲድ ወደ ፕሮቲን የሚቀየርበት ፕሮሰስ ፕሮቲን ሲንተሲስ ነው የምንለው ትራንስክሪፕሽን እና ትራንስሌሽን ብለን የምንጠራቸውን ሁለት ፕሮሰሶች ያካትታል አጣምሮ ሚዝ ፕሮሰስ ነው ፕሮቲን ሲንተሲስ ብለን የምንጠራው አጠቃላይ ግን ለምንድን ነው ክብደታቸው የጨመረ ሲሄድ
ለምንድን ነው በአንኝነት ልዩነት ቦርጭ አካባቢ ለሚሰፋው ስንል ይሄም የሚሆነበት ዋንኛ ምክንያት ሆዳችን አካባቢ ላይ አፋቱ አድሬኖርጂክ ሪሴፕተር ብለን ምንጠራው ሪሴፕተር አለ። ይሄ ሪሴፕተር ከሌላ ሰውነት ክፍል በከፍተኛ ደረጃ ሆድ አካባቢ ላይ ያለው። ይሄ ሪሴፕተር በባህሪው ደግሞ ፋትን አጣምሮ መያዝ ይወዳል። ፋቶች ልክ ሰውነታችን ላይ ሲመጡ በቀላሉ ይሄ ሪሴፕተር ያለበት ቦታ ላይ መጥተው ይጣበቃሉ። ይሄ ሪሴፕተር በከፍተኛ ደረጃ ሆዳችን አካባቢ ላይ ስላለ ፋቶች ሌላ ቦታ ከመጠራቀም ይልቅ እዚህ ቦታ መጠራቀምን ይመርጣሉ። ይሄ ሪሴፕተር ደግሞ ሌላኛው ባህሪው ምንድነው? የተጠራቀመውን ፋት መስጠት አይወድም። መቀበል እንጂ መስጠት ወይም ደግሞ ተፈጭተው ወደ ኢነርጂ እንዲቀየሩ አይፈቅድም፣ አስገዳጅ ካልሆነ በስተቀር። ሌላ ሰውነታችን ክፍል ያለው ፋት ተቃጥሎ ወደ ኢነርጂ ካልተቀየረ በስተቀር መጀመሪያ ሆዳችን አካባቢ ላይ ያለው ፋት ወደ ኢነርጂ አይቀየርም። ይሄ ሪሴፕተር ካለው ባህሪ ጋር ተያይዞ ማለት ነው። ከዛም ጋር ተያይዞ ነው ሰዎች በጣም ኤክሰርሳይዝ ሲያደርጉ ሲሰሩ ቦርጭ እና ሰውነት ክብደት ለመቀነስ በሚጥሩበት ጊዜ ሌላ ሰውነት ክፍል ላይ ለውጥ እያዩ እዚህ ጋር ሆዳቸው አካባቢ ላይ ለውጥ በቀላሉ የማይፈጠረው ከዚህ ሪሴፕተር ጋር ተያይዞ ነው። በተለይ ይሄን ነገር ግን በተሻለ ሁኔታ መለወጥ የምችልባቸው ሌሎች ሁኔታዎች አሉ። እነሱን በቀጣይ ይዤ መጣ ይሆናል። እንደ አጠቃላይ ግን እነዚህ ምግቦች ማታ ላይ መመገብ የለብንም፣ ቅድም በጠቀስኳቸው ሀሳቦች ተያይዞ ማለት ነው። የመጨረሻው ካፊን ነው። በተለይ ስለ ካፊን ስናወራ በውስጣቸው ከፍተኛ የሆነ ካፊን ይዘት ያላቸው መጠጦች በዋነኝነት ሻይና ቡና ናቸው። እነዚህን ማታ ላይ መጠጣት የሚፈጥረው ለውጥ ለብዙዎቻችን ግልጽ ነው። ካፊን በባህሪው የማነቃቃት ነገር ስላለው፣ አንዳንድ ግን ምን ይፈጠራል? አንዳንድ ሰዎች ቡና ጠጥቶ ማታ ላይ እንቅልፍ ለመተኛት ላይቸገሩ ይችላሉ። ይሄ የሚሆንበት ዋነኛ ምክንያት አንደኛው ከጄኔቲክ ጋር ይያያዛል፣ አኗኗር ዘይቤ ጋርም ሊያያዝ ይችላል። በዋነኝነት ግን የሚያያዘው ሰዎቹ ቡና የመጠጣት ልምድ ካላቸው፣ ተውትሮ ቡና የሚጠጡ አይነት ሰዎች ከሆኑ ግን ሰውነታቸው ከቡና ውስጥ ካለው ካፊን ጋር ተያይዞ የሚፈጠረውን ለውጥ መቋቋም የሚችሉበት ደረጃ ላይ ሲደርሱ ይሄን አይነት ባህሪ ሊያዩ ይችላሉ። ከዛ ውጭ ሌላ ደግሞ ዩኒክ የሆነ የተወሰኑ ሰዎች ጋር ያለ ባህሪ አለ። በተለይ አንዳንድ ሰዎች ውስጣቸው ያለው ሜታቦሊዝም እጅግ በጣም አክቲቭ ነው፣ ደግሞ ፈጣን ነው። ምን ማለት ነው? ልክ ሰውነታቸው ከሚመገቡት ምግቦች በጣም በቀላሉና በፍጥነት የተመገቡት ምግብ ወዲያው በፍጥነት ወደ ሞለኪውል ይቀየራሉ፣ ቅድም በጠቀስኩት መንገድ ወደ ሱከር ወይም ፋት። ከዚያ በመቀጠል ቅድም በጠቀስኳቸው ግላይኮላሲስ፣ ሲትሪክ ሳይክል ብለን በምንጠራቸው ፕሮሰሶች አማካኝነት ወደ ኤቲፒ ይቀየራሉ። እነዚህ ሰዎች ይሄ ፕሮሰሳቸው እጅግ በጣም ፈጣን ነው። ከሚመገቡት ምግብ ሰውነታቸው ወዲያው ኢነርጂን ፈጥሮ ወዲያው ኢነርጂን ደግሞ ይጠቀመዋል። ማለትም ቡና ከቡና ያገኘሁት ካፊን ወዳው ሰውነታቸው ውስጥ ይመጣና ወዳው ያልቃል። አንድ ካፊን በሰው ሰውነት ውስጥ ከሶስት እስከ አምስት ሰዓት ሊቆይ ይችላል። እነዚህ ሰዎች ጋር ግን ያን ያህል ሰዓት አይቆይም። ይሄ ዩኒክ ነው፣ የተወሰኑ ሰዎች ጋር ያለ ተፈጥሯዊ የሆነ ነገር ነው። እንደ አጠቃላይ እነዚህ ምግቦች ከመመገብ በፊት መጠንቀቅ እጅግ በጣም አስፈላጊ ነው። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ቪዲዮ ለሌሎች ሼር አድርጉልኝ። መልካም ጊዜ ይሆንላችሁ። ባይ